አማራ ሚዲያ ኮርፖሬሽን ዜናዎቻችን ጋር አብራችሁን ስላላችሁ እናመሰግናለን ተመልካቾቻችን። አሁን ደግሞ ሰዓቱ ስፖርታዊ መረጃዎች ወደናንተ የሚደርሱበት ሰዓት ላይ እንገኛለን። ስፖርታዊ መረጃዎችን ወደናንተ ለማድረስ ደግሞ አማኑኤል ጸጋዬ ስቱዲዮ ይገኛል። አማኑኤል እንደምን ዋልህ? እንደምን ዋልሽ ቤት? ሰላም ነኝ። ከስፖርታዊ መረጃዎች ጋር መልካም ቆይታ። አመሰግናለሁ። ዴላቹ ምን አናግረው? ቆይ ዛሬ ምን ተገኝቶ ነው ቢለንስ? ምን ነው በጊዜ ሶፋ ላይ ተሰየምክ? ሰልዬ እኛ ነን እዚህ ጋር። እንኳን ደስ አለ ሰለሞን። እንዴ አረባክ ቢያንስ አርቲስት በለው። እንዳትቀየመኝ የጸደይ ባንክ አምባሳደር መሆን ነው የሰማሁት በቅርብ ነው። እንኳን ደስ ያለ። ያው እንደ ታላቅነቴ ጉዳዩ ስለሚያሳስበኝ እኔ ሙሉ ሁኔታውን በቅርበት ተከታትያለሁ። እንኳን ደስ አለ። ከኛም ከትናንሾቹ ጋር ለብዙ ጊዜ አብሮን የነበረን ባንክ ነው የመረጥከው። ለኛም ተጨማሪ ማረፊያ ስላገኘን ደስ ብሎናል። ለዛ ነው ወዳጆቼን ሰብስቤ እንኳን ደስ ያለ ለሌ የመጣሁት። ጸደይ ባንክ የሁሉም ባንክ። የስፖርት ዘገባዎቻችን አጋር ጸደይ ባንክን እናመሰግናለን። እንደምን አላችሁ ተመልካቾች? በድጋሚ የለተውድ ስፖርታዊ ዜናዎችን እንደሚከተለው አቀርባለሁ። ለተሰንበት ግደይ የዓለም አትሌቲክስ የስፖርታዊ ጨዋነት ሽልማት አሸናፊ ሆነች። በ19ኛው የዓለም አትሌቲክስ ሻምፒዮና ከ10000 ሜትር ውድድር መጠናቀቅ በኋላ የመውደቅ አደጋ አጋጥሟት የነበረችውን ሆላንዳዊቷን ሲፋናሰን ያጽናናችበት ሁኔታ ለተሰንበትን የስፖርታዊ ጨዋነት ሽልማት እንድታገኝ አድርጓታል። አትሌቷ በወቅቱ ቡዳፔስት ላይ የናስ ሜዳሊያ ያገኘች ሲሆን በውድድሩ ባሳየችው ሰባዊነት ነው ሽልማቱ የተበረከተላት። ከሽልማቱ በኋላ በሰጠችው አስተያየትም ሲፋን ስትወድቅ ልቤ ተሰብሯል። የመውደቅን ስሜት ጠንቅቄ እረዳለሁ። ሰዎች ሲከፉ ይከፋኛል፣ ሲደሰቱም እደሰታለሁ። በወቅቱም በሲፋን መውደቅ ተከፍቻለሁ ብላለች። ሽልማቱን ስላሸነፈችም መደሰቷን ገልጻለች። አትሌት ለተሰንበት ግደይ በኢትዮጵያ ፕሪሚየር ሊግ ትላንት ምሽት ላይ በሃዲያ ሆሳዕናና ኢትዮጵያ መድን መካከለ የተደረገው የዕለቱ ብቸኛ ምራ ግብር አንዳቻ በሆነ ውጤት ተጠናቋል። ምሽት 12 ሰዓት ላይ በተጀመረው ጨዋታ መጠነኛ ፉክክር የተደረገ ሲሆን በመጀመሪያው አጋማሽም ሁለቱ ቡድኖች ከራቃቸው ድል ጋር ለመታረቅ በመጓጓት ፈጣን የማጥቃት እንቅስቃሴዎችን አድርጓል። ባለመረጋጋት ምክንያት ግን በርካታ የጠሩ የግብ ዕድሎችን ለመፍጠር ሲቸገሩ ተስተውሏል። ሀዲያዎች 36ኛው ደቂቃ ላይ ጨዋታውን መምራት ጀምሯል። ብሩክ ማርቆስ ከራሱ የግብ ክልል በረጅሙ ያሻገረውን ኳስ በጥሩ ቦታ እያያዘ የተቆጣጠረው ዳዋ ውጤሳ ከሳጥኑ አጠገብ አክድሮ በመምታት እጅግ ማራኪ ግብ አስቆጥሯል። መድኖች በ57ኛው ደቂቃ በኋላሽት ሰለሞን ግብ አቻ ሆኗል። ጨዋታውም አንዳቻ ተጠናቋል። ዛሬ ሁለት መርሃ ግብሮች ሲቀጥሉ ኢትዮጵያ ንግድ ባንክ ከሻሸመኔ ቀን 9 ሰዓት፣ ሲዳማ ቡና ከድሬዳዋ ምሽት 12 ሰዓት ላይ ይጫወታሉ። Nothing the goalkeeper could do about that. Says from Marcus. Sold off a Tammy. Been over the wall. የአራተኛ ሳምንት የሴቶች ፕሪሚየር ሊግ ትላንት በተከናወኑ አራት ጨዋታዎች ተጠናቋል። ሐዋሳ ላይ የተካሄደ በሚገኘው ውድድር አዳማ ከተማና አንበሪቾ ብቻ ሁለት አቻ ሲለያዩ፣ ሌሎች ጨዋታዎች በመሸናነፍ ተጠናቋል። ልደታ ክፍለ ከተማ ድሬዳዋን 2-1፣ ሐዋሳ አርባ ምንጭን 1-0፣ አዲስ አበባ ከተማ ቅዱስ ጊዮርጊስን 3-2 በሆነ ውጤት ረትቷል። የሴቶች ፕሪሚየር ሊግ የደረጃ ሰንጠረዥን ቦሌ ክፍለ ከተማ፣ ሐዋሳ ከተማና አዲስ አበባ ተከታትለው ይመሩታል። የከፍተኛ ግብ አስቆጣሪነት ደረጃውን ደግሞ ሎዛ በራ በአምስት ግቦች ትመራለች። የፕሪሚየር ሊጉ አምስተኛ ሳምንት ጨዋታዎችም በመጪው ማክሰኞና ረቡዕ የሚደረጉ ሲሆን መሪዎቹ ቦሌ ክፍለ ከተማና ሐዋሳ ከተማ የሚያደርጉት የረቡዕ የእርስ በርስ ግንኙነት ተጠባቂ ነው።